በምንም መልኩ እንዲህ አይነቱን ድርጊት ማንንም ይፈጽመው ለየትኛውም አላማ ይፈጸም በእንዲህ አይነት ድርጊት ኢትዮጵያ ውስጥ ልናመጣ የምንችለው ምንም አይነት ለውጥ የለም። ስለዚህ እንዲህ አይነቱን ድርጊት ማንም ዜጋ የመንግስትም ደጋፊ ይሁን ተቃዋሚ ይሁን በዜግነቱ ብቻ እንዲህ አይነቱን ድርጊት ማውገዝ ያስፈልጋል። ማውገዝ ብቻ አይደለም ጠንክሮ መታገል ያስፈልጋል። ስለዚህ ዋናው ልዩነቶቻችንን ሁሉ በሰከነ ሁኔታ ለመፍታት አስተማማኝ ቅድመ ሁኔታ የሚሆነው ሰላም፣ መረጋጋት፣ የህግ የበላይነት ነው። እሱ በሌለበት ሁኔታ የሀሳብ ልዩነታችንም አይፈታም፣ የሀገራችንም አጠቃላይ ህልውና ከፍተኛ የሆነ ምናልባትም የማንወጣው አደጋ ውስጥ ነው የሚገባው። ህዝቡ ይሄን አውቆ ከውዥንብር ካሉባልታ በጸዳ መልኩ ከስሜት በጸዳ መልኩ በቁጥር አንድ ለሰላምና መረጋጋት ለህግ የበላይነት አጀንዳ መቆም መቻል አለበት። ስለዚህ ከመንግስት ጋር ያለው ግንኙነት ለመንግስት ያለው አመለካከት ምንም ይሁን ምን አሁን ካለው መንግስት ጋራ በጋራ ቆሞ ይሄን የጸጥታ ሁኔታ ቅድሚያ አጀንዳ አድርጎ መስራት አለበት ህዝቡ። በመንግስትም በኩል በእኔ እምነት እንዲህ አይነቱ ችግር ውስጥ የገባ ነው። መንግስትም ለህግ የበላይነት ከፍተኛ የሆነ ትኩረት ባለመስጠቱ ነው። ስለዚህ አሁንም ቢሆን የመንግስት ትኩረት ሳይከፋፈል በቁጥር አንድ ዋና አጀንዳ ብቸኛ አጀንዳ ማለት ይቻላል የህግ የበላይነትና የሰላም ጉዳይ ሆኖ መንግስት ሙሉ ትኩረቱን ሙሉ ጊዜውን እዚህ ላይ ነው ማጥፋት ያለበት። ይሄ የማይሆን ከሆነ ወደ ባሰ ችግር ውስጥ ልንገባ እንችላለን። ስለዚህ ከማንም በላይ የሀገሩ ባለቤት የሆነው ይሄ ችግር ወደ ባሰ ጣጣ አስገብቶን ይሄ ሀገር ወደ እርስ በርስ ጦርነት ቢገባ ከማንም በላይ የሚጎዳው ህዝቡ ነው። ይሄ የህዝቡ ጉዳይ ነው። ስለዚህ ለሰላሙ ጠበቃ መሆን ያለበት ህዝቡ ነው። ህዝቡ በምንም መልኩ ሰላምን የበለጠ ችግር ውስጥ የሚከት ሁኔታ ውስጥ መግባት የለበትም። መረጋጋት አለበት። ስለዚህ ህዝቡ በእንዲህ አይነት ግርግር፣ በሰው ግድያ ምንም አይነት ሊመጣ የሚችል ለውጥ የለም። በመፈንቅለ መንግስት አይደለም የአንድ ክልል መንግስትና ፌዴራል መንግስትም ላይ ቢፈጸም በሀገራችን የሚመጣ በጎ ለውጥ የለም። በሰላማዊ መንገድ በዲሞክራሲ ነው የኛ ሀገር ችግር ሊፈታ የሚችለው። ስለዚህ ይሄ እጅግ አሳሳቢ የሆነ የህልውና ጉዳይ መሆኑን ተገንዝቦ ህብረተሰቡ ትኩረት ሰጥቶ ለሰላም ዘብ መቆም አለበት እና የመንግስትም የህዝብም ትኩረት የፖለቲካ ኃይሎችም ትኩረት ሰላምና የህግ የበላይነት ጉዳይ ላይ መሆን አለበት። ወደፊት ያሉን ልዩነቶች ሁሉ መፍታት የምንችለው ኢኮኖሚ፣ ሰብአዊ መብት ሊጠበቅ የሚችለው መጀመሪያ ሰላምና መረጋጋት የህግ የበላይነት መኖር ሲችል ነው። መንግስት በምንም መልኩ አሁን ብቸኛ አጀንዳው አድርጎ መስራት ያለበት ይህን ጉዳይ ነው። ከዚህ የሚቀድም ነገር የለም። ስለዚህ ተረጋግተን የዚችን ሀገር ህልውና የማስጠበቅ ኃላፊነታችንን ሁሉም ዜጋም መንግስትም መወጣት አለበት ብዬ ነው የማምነው። አመሰግናለሁ። በክልል ደረጃ ያለ መፈንቅለ መንግስት እንድምታው ምንድን ነው? አቶ ልደቱ ምንም ፋይዳ የለው። ቅድም እንዳልኩት አይደለም በክልል ደረጃ ማዕከላዊ መንግስትም ወይም ሁሉንም ክልል በመፈንቅለ መንግስት መለወጥ ቢቻል የሚመጣ ፋይዳ የለም። በእንዲህ አይነት መንገድ አሁን የገባንበትን የፖለቲካ ቀውስ የበለጠ ውስብስብና ከባድ እናደርገዋለን እንጂ የሚመጣ በጎ ነገር የለም። ይሄን ማወቅ አለብን። ወጣቶች ይሄን ማወቅ አለባቸው። አጠቃላይ ህዝቡ ይሄን ማወቅ አለበት። የጸጥታ ኃይሎች ይሄን ማወቅ አለባቸው። የኢትዮጵያን ችግር የበለጠ ውስብስብ አደጋ ውስጥ እናስገባዋለን። በዚህ መንገድ የሚፈታ ችግር በፍጹም የለንም። ይሄን ተገንዝቦ እንዲህ አይነት ድርጊት ማንም ይፈጽመው ለየትኛውም አላማ ይፈጸም ህዝቡ በገሃድ አንድ ላይ ወጥቶ አንድ ላይ ሆኖ ሊቃወሙ የሚገባ ጉዳይ ነው፣ ሊታገሉ የሚገባ ጉዳይ ነው። ስለዚህ መንግስት ደግሞ ይሄ ጥቃቅን ነገር ላይ ትኩረት ማድረጉን ትቶ ከምንም ነገር በላይ የአገሪቱ ወቅታዊ ችግር የህግ የበላይነትና የሰላምና መረጋጋት ችግር መሆኑን አምኖ ሙሉ ትኩረቱን ከህዝቡ ጋር ሆኖ እዚህ ላይ ማድረግ አለበት። አሁን አንዱን መሰረታዊ ችግርና ወደዚህ አይነት አደጋ ውስጥ ያስገባል። ክልሎች በየፊናቸው የራሳቸው የታጠቀ ኃይል ይዘው የፈለጉትን የሚያደርጉበት ሁኔታ መፈጠሩ፣ ማዕከላዊ መንግስት ምንም አይነት ቁጥጥር ማጣቱ፣ በሀገሪቱ አጠቃላይ የህግ የበላይነት ማስፈን ባለመቻሉ የመጣ ችግር። አሁንም ከዚህ ትምህርት ወስዶ ሙሉ ትኩረቱን የህግ የበላይነት ላይ፣ ህግን የማስጠበቅ ጉዳይ፣ የዜጎችን ደህንነት የማስጠበቅ ጉዳይ፣ ሰላምና ደህንነት ላይ ማድረግ አለበት። ይህን ካላደረገ ይሄ ጉዳይ የበለጠ አቅጣጫውን እየሳተ ይችን ሀገር ወደማንፈልገው አዘቅት ሊያስገባት ይችላል። ስለዚህ በክልልም ደረጃ ይሁን በማዕከልም ደረጃ ይሁን በእንዲህ አይነት ብጥብጥ፣ በሰዎች ግድያ ሊመጣ የሚችል ቅንጣት ያህል ለውጥ የለም። ይሄ የበለጠ ችግራችንን የሚያወሳስብ የበለጠ ችግራችንን የማንወጣው አዘቅት ውስጥ የሚያስገባ ነው። ይሄን መገንዘብ አለበት ህብረተሰቡ። በተለይም ይሄ አሁን የአማራን አንድነት እንዳይከፋፍል
መልእክት ካስተላለፉ? ይሄ ለኔ ያንድ ክልል ህዝብ መከፋፈል ብቻ ነው ብዬ አላምንም። አጠቃላይ እንደምታው ያገር መከፋፈል የሚፈጠር ነው፣ ያገር ህልውና ላይ አደጋ የሚፈጠር ነው። በዛ መልኩ ነው ማየት ያለብን። ስለዚህ ይሄ ያንድ ክልል ችግር አይደለም፣ እንደ ሀገር ያለብን ችግር ነው። በሁሉም ክልሎች ይብዛም ይነስም እንዲህ አይነት ስሜትና የፖለቲካ ውጥረት ነው ያለው። ስለዚህ ዛሬ እዚህ ላይ የተከሰተው ነገር በአግባቡ ካልያዝነው ነገር ሌላ ክልልም ላይ ሊከሰት ይችላል። የአማራ ህዝብም ይህን መገንዘብ አለበት። በእንዲህ አይነት ክፍፍል፣ በእንዲህ አይነት የእርስ በርስ ግድድል ሊመጣ የሚችል ለውጥ የለም። እንወዳታለን የምንላትን ሀገር የበለጠ ጣጣ ውስጥ እናስገባለን እንጂ በዚህ የምናገኘው ምንም አይነት ጥቅም የለም። ይሄ ከታሪካችንም ከማንነታችንም ጋር ደግሞ የሚሄድ ነገር አይደለም። በጣም የሚያሳዝን ነገር ነው። ስለዚህ ዋናው ትኩረታችን መሆን ያለበት ይሄን ሀገር አንድ ሆነን በሰከነ መንገድ፣ ከስሜት በጸዳ መንገድ እንዴት አድርገን መጀመሪያ ወደ ሰላማዊ ሁኔታ እናስገባው፣ የህግ የበላይነት እንዴት ይስፈን የሚለው ላይ ነው ትኩረታችን መሆን ያለበት። ስለዚህ በቡድን እየተቧደን እየተከፋፈል በእርስ በርስ መገዳደል ይሄ በጣም ዘግናኝና አስቀያሚ ነገር ነው። ለሀገርም ለክልልም ለማንም የሚጠቅም ጉዳይ አይደለም። ስለዚህ ይሄ የአንድ ክልልም ጉዳይ ሳይሆን የሀገር ችግር ነው። በዛ ደረጃ ማሰብ መቻል አለብን። ያው የሞቱት ሰዎች ይሄ የእነሱ ብቻ ችግር አይደለም። እነሱ በዚህ ጉዳይ ላይ መስዋዕት ሆነዋል። በጣም የሚያሳዝን ነገር ነው። ግን በአጠቃላይ የሀገርና የህዝቡ ጉዳይ ነው። ህዝቡ በዛ መልኩ ነው ማየት ያለበት። በዚህ ጉዳይ የሚያዝኑት የእነሱ የቅርብ ቤተሰቦች ብቻ ሳይሆኑ